እንኳን ወደ ገብረሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን ይደርሳችሁ። ለቻናሉ አዲስ ሆናችሁ ቻናሉ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ይህ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ እያልኩ ቀጥታ ዛሬ ወደ አስኩላችሁ ቪዲዮ ማለፍ ይሆናል። ሀምስተር ኮምባት እንግዲህ ዛሬ ላይ ደግሞ ሌላ ነገር ይዞ መጥቷል ማለት ነው። ይህንን በዚህ ቪዲዮ ማሳያችሁ ይሆናል። ከዛ በፊት ግን ብሰሯቸው አሪፍ ነው የሚላቸውን የምጠቁማቸው ይሆናል። የመጀመሪያው እንግዲህ ብሉም ነው። ብሉም ሊስቲንግ ደቱ እየተቃረበ ይገኛል ማለት ነው። በሁለተኛ ደረጃ የምናየው እንግዲህ ማጆር ነው። ማጆርም በጣም አሪፍ ነው፣ ብሰሩት ሪከመንድ ማድረጋችሁ ነው። በሶስተኛ ደረጃ ደግሞ ካትን ብሰሩት ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንግዲህ ወደ እያንዳንዳቸው ገብተን የምናያቸው ይሆናል ማለት ነው። ማጆር እንግዲህ በጣም አሪፍ ነው፣ አሁን ላይ ቢሰራ ብዬ ስለማስብ ነው እሱን የምላችሁ። ማጆር ላይ እንግዲህ በጣም ብዙ ሰዎች እየተሳተፉ ይገኛሉ። ታስኮችም ቀላል ናቸው ማለት ነው። ወደ ማጆር ገብተን የምናይ ይሆናል ማለት ነው። ማጆር እንደምትመለከቱት እንግዲህ አሁን ላይ አንድ ሰው እንኳ ስትጋብዙ 500 ነው የምታገኙት ማለት ነው። እንደምትመለከቱት ሊስት የማድረጊያው ጊዜ ቀርቧል ይሉናል ማለት ነው። እዚህ ላይ በደንብ ማየት ትችላላችሁ ማለት ነው። ናው ኢዝ ዘ ፕሮጀክት ታይም ኢዝ ኢንቫይት ዩር ፍሬንድ ይላሉ። ዘ ሪፈራል ቦነስ ሀብ ራይዝን ማክስ ይላሉ። እንግዲህ እንደምትመለከቱ ዘ ማክስ ብሏል ማለት ነው። እንግዲህ አራውንድ ዘ ኮርነር ቶክን ዲስትሪቢሽኑ ደርሷል ብለውናል። ስለዚህ ይህንን ብትሰሩት በጣም አሪፍ ነው ላለሁኝ። ላውንች ብላችሁ ብትገቡ በጣም ቀላል ነው ማለት ነው። እኔ እንግዲህ ወደ ሳልሰራ አይደለም ይህን ምላችሁ 700 ምናምን ሺህ አካባቢ ደርሻለሁ ማለት ነው። እሱንም የማሳያችሁናል እዚህ ላይ ማለት ነው። ከ700 ሺህ በላይ አካባቢ ደርሻለሁ። እንደምትመለከቱት 717 ሺህ አካባቢ ደርሻለሁ። ስለዚህ ታስኮቹ ዴይሊ ሪዋርድ አለው እዚ ጋ ሪዋርድ የሚለው ላይ ስትገቡ ማለት ነው። ስፒን የምታደርጉት አለ እዚሁ ሪዋርድ ላይ ገብታችሁ ማለት ነው። ስፒን በማድረግ በየቀኑ ሆልድ በማድረግ እስከ 900 የምታገኙበት አለ። እስከዚህ ደግሞ እስከ 10 ሺህ ድረስ ማይን በማድረግ ስፒን በመምታት የምታገኙት አለ። ፍሬንድ ጓደኞቻችሁን በመጋበዝ የምታገኙት አለ። እዚህ ላይ ደግሞ እርን የሚለው ታስኮች አሉ። ስለዚህ እነዚህ ላይ የምታገኟቸውን ታስኮች በቀላሉ የምትሰሩት ነው ማለት ነው። ስለዚህ እነዚህን በመስራት በቀላሉ ሊስት ሲደረግ በቅርቡ ተሳታፊ ትሆናላችሁ ማለት ነው። በተለይ ዶግ ያመለጣችሁ ይሄን ልትሰሩት ይገባል እላለሁኝ። ሌላው ምንድን ነው? ብሉም ነው። ብሉም እንግዲህ ቪዲዮውን ላለማብዛት ገብታችሁ ማየት ትችላላችሁ። ካትም እንደዚሁ ማለት ነው። እንዲትሰሩ ትላለሁ። ቀጥታ ዘሮ ራስኩላችሁ ቪዲዮ ወደ ሀምስተር ኮምባት እንመለሳለን ማለት ነው። ሀምስተር ኮምባት እንግዲህ ምን አድርጓል ማለት ነው? ዛሬ ላይ አዳዲስ ጌሞችን ጨምሯል ማለት ነው። እነዚህ ጌሞች እንግዲህ በጣም ቀላል ጌም ስለሆነ ነው እንዲሰሩት ስለምፈልግ ነው። ያ ጌም ምንድን ነው? ቁልፎችን የምንሰበስብበት ማለት ነው። ሌሎቹ ለምሳሌ ሳይክሉ ላይ ዛሬ ላይ የለም ማለት ነው። ይህም አዲስ አፕዴት የሆነ መረጃ ነው ማለት ነው። እዚህ ወደ ፕላይግራውንድ ገብታችሁ ማየት ትችላላችሁ። አዳዲስ የተጨመሩ ጌሞች አሉ። እነዚህ ሁለቱ ዛሬ ላይ የተጨመሩ ናቸው። ይሄኛው ሰሞኑን የተጨመረ ነው። ሳይክሉ እንግዲህ ከዚህ ሪሙቭ ሆኗል። ኮሎን አርሚም የሚባለው ከዚህ ወጥቷል ማለት ነው። እንግዲህ 9 ጌሞች አሉ አሁን ማለት ነው። ስለዚህ ይሄኛውን አንደኛውን እንኳ ላሳያችሁና ይሄንን እናንተ ገብታችሁ ማየት ትችላላችሁ። ይሄኛውን ላሳያችሁ፣ ቀላል ነው። እንዴት እንደሆነ አብረን እንጫወታለን አንድ ማለት ነው። ቀጥታውን ላይ እየከፈተ ነው ማለት ነው። ከዛ ፕላይ ትሉታላችሁ። ከአፕሊኬሽን ከፕላይ ስቶር ታወርዱታላችሁ ማለት ነው። ከዛ በዚህ መልኩ ይከፍትላችኋል ማለት ነው። እንደምትመለከቱት ሎድ አለ። እዚህ ቦታ ላይ ታብ ታብ ታረጋላችሁ ማለት ነው። ታብ ታብ የሚደረጋለው እዚህ ላይ ፖይንቶችን ትሰበስባላችሁ ማለት ነው። ፖይንቶችን እዚህ ላይ ታብ ታብ ስታደርጉ ፖይንቶችን እየሰጣችሁ ይሄዳል ማለት ነው። በነዛ ፖይንቶች ምን ትገዛላችሁ ማለት ነው። እዚህ በኋላ ይጠራቀምላችኋል። ለምሳሌ 35 ሚሊዮን ብሏን እዚህ ቦታ ላይ ገብተን ምን እንላለን ማለት ነው? እንገዛለን ማለት ነው። እንደምትመለከቱት እያበላላችሁ መሄድ ነው። እያንዳንዶቹን እያበላላችሁ ነው የምትሄዱት ማለት ነው። ለምሳሌ ይሄንና ይሄን እንደዚህ እያደረጋችሁ እንደዚህ እያደረጋችሁ መጨረሻ ላይ ትልቁ አሳ አለ። አነስ አይነት ያሳ ይኖራል። እዚህ ቦታ ላይ እኔ ልግዛና ላሳያችሁ። እዚችኛዋ ቦታ ላይ እዚህ ቦታ ላይ መጥተን እንገዛለን ማለት ነው። ለምሳሌ እኔ ዶልፊን ብገዛ 6 ሚሊዮን ይጠይቀኛል ማለት ነው። በ6 ሚሊዮን 35 ሚሊዮን ስላለኝ ሁለት ገዝቼ ላሳያችሁ። እዚህ ቦታ ላይ እንደምትመለከቱት ዶልፊን ገዝቻለሁ ማለት ነው። ዶልፊን ይሄን እነዚህ ገዝቻለሁ ማለት ነው። እነዚህ ትልቁ ዶልፊን ይሄና ይሄን ዶልፊን ሳበላላቸው ምን ይሆናል ማለት ነው። እነዚህን ትንንሾቹ ከትንንሾቹ ከዛ ላይ ደግሞ ኮይናችን እንዲጠራቀምልን ታብታብ እናደርጋለን ማለት ነው። እንደዚህ እያደረግን የምንጫወት ነው ማለት ነው። በጣም ቀላል ነው ማለት ነው። ስለዚህ መጨረሻ ላይ ምን ይሰጣችኋል ማለት ነው? ሀምስተራችሁን ኮይናችሁን ይሰጣችኋል ማለት ነው። እንደዚህ ታበላላላችሁ፣ እንደዚህ እያበላላችሁ መሄድ ነው። ከዛ እኔ አሁንም ለእናንተ ለማሳየት ልግዛ፣ በ8 ሚሊዮን ዶልፊን ሁለት ዶልፊን ልግዛ ላሳያችሁ ማለት ነው። እዚህ ቦታ ላይ
እነዚህን ዶልፊኖች እንትን እንላለን ማለት ነው። ከዛ አንድ አነስ ያለ ልግዛና መጨረሻ ላይ ደርሶ እንደው አልደረሰም ወይ የሚለውን እዚህ ቦታ ላይ ታውታላችሁ። አሁን ላይ ኦልሞስት ደርሷል ማለት ነው። ኮይኗን ሊሰጠን ቁልፏን ሊሰጠን ማለት ነው። ስለዚህ አንድ ልግዛና ከዚህ ቦታ በሁለት ሚሊዮን ኦልሞስት አሁን ጨርሻለሁ ማለት ነው። አሁን እንግዲህ ማስታወቂያ ደግሞ መጣ በመካከል ማለት ነው። ስለዚህ ማስታወቂያውን ስኪፕ ትላላችሁ እዚህ ቦታ ላይ ማለት ነው። ስኪፕ እንላለን ማስታወቂያውን። አንዳንድ ጊዜ ስኪፕ እንብላችሁት ያው እንትን ላይል ይችላል። እዚህ ቦታ ላይ ስኪፕ እንበልና እንደምትመለከቱት ይሄንን ትንሹ አሳ ላይ ነው የደረስነው። እነዚህን አሳዎች እናበላላለን፣ ከዚያ የትልቁ አሳ ይሆናል። አሁን ላይ ይሰጠናል ማለት ነው። እንግዲህ ተዳርሷል ማለት ነው። ቁልፋችንን ለመቀበል እየደረስን ነው ማለት ነው። ኦልሞስት ደርሷል። እንግዲህ እንዴት እንዳልሰጠና አይገባኝም። አሁን ሙሉ አረንጓዴ ሆኗል ማለት ነው። ስለዚህ እዚህ ላይ ታብታብ ታረጋላችሁ፣ ወይም ደግሞ እዚች ላይ ሌላ ተጨማሪ አዲሽናል ከፈልጋችሁ እችን ትነኳታላችሁ። እዚች ጋ ያለችውን እዚች ጋ ያለችውን ትመጣላችኋለች፣ ጠብቃችሁ ማለት ነው። አንድ ሲል ከዛ የምታገኙትን ሪዋርድ ቁልፋችሁን ትቀበላላችሁ ማለት ነው። እንደዚህ ማመሳሰል ነው። ይህን አመሳሰል አሁን እንደምትመለከቱት ቁልፏን ሰጠን ማለት ነው፣ ጨርሷል ማለት ነው። ስለዚህ እችን ቁልፍ ወስቴም ኮፒ አድርገን ወደ ሀምስተራችን እንወስድ ያለን ማለት ነው። በጣም ከሌሎቹ ጊዜያት ቀለል ያለ ጌም ነው። አራት ቁልፍ በአንድ ጊዜ የምትሰበስቡበት ነው። ቶሎ ትሰበስቡበት አላችሁ። በዚህ እኔ እንደምትመለከቱት በአስር ደቂቃ በማይሞላ ጊዜ ውስጥ ነው እነዚህን ቁልፎችን መሰብሰብ የቻልኩት ማለት ነው። እዚህ ቦታ ላይ ይህን ቁልፍ አሁን አግኝተናል ማለት ነው። ስለዚህ አራቱንም ቁልፎች ለመሰብሰብ ችያለሁ ማለት ነው እዚህ ቦታ ላይ። ስለዚህ በድጋሚ ለዚህ ቻናል አዲስ ይሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ አዳዲስ መረጃዎችን ቶሎ እንዳደርሳችሁ ቪዲዮውን ላይክ እንዲሁም ቻናሉን ሰብስክራይብ አድርጉኝ እላለሁ። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።